ከአንድ ከኢትዮጵያ ገባ ነበረ። አንድ ደግሞ ሌላ ከስዊድን ሄደ ገለጃን የሚባል ምናልባትም ስዊድን ያለ ስዊድሽ ታውቃላችሁ። በእንትን በምድ ውስጥ መካፍ እንዳለ በሚለው ሰሙ የታውቁት ልጆች ይኖራላችሁ። እሱ በቀር ተሰንጅሽን አጠቃላይ እንግዲህ ከተለያዩ ከተለያዩ ሰራተን አድራስ ስዊድሽ ነው ዳነታ የተገኘ ነው። አማራኛ ተናጋሪዎች ወይም ደግሞ አማራዎች የሚባሉት በዚህ በግንቦት 7 አማራሮች በሙሉ ከውጭ ሲሆኑ የተወሰኑት እዛው ውስጥ ያሉት ግን ይሰቃያሉ ይገረፋሉ። እንግዲህ አንተ እዛው ውስጥ አማራር ነበር ካይታቸዋል። ከዛ አልፎ ተርፎ ይሰደባሉ ማስተንገጋም ይሰጣቸዋል ይባላል። ይሄ ምን ያህል እውነት ነው? በዚህ ላይ ሰፋር ገብተህበት ሶስተኛው ጥያቄ ባንድ ወቅት የግንቦት 7 ደህንነት አንድ ወጣት ከወጣትን አንዳርጋቸው ሊገል ተይዟል እና ይሄ ወጣት አንዳርጋቸው ሊገል መጥቶ ደህንነት ይዞታል ተብሏል። ስለዚህስ ወጣትና ስለዚህ ሰው ምንድነው የምታቀው ነገር? በእውነት አንዳርጋቸው ሊገል ነበር? አሁንስ ያ ወጣት ተገልሏል ወይስ በህይወት አለ? እነኚህ ሶስቱ ነገሮችን ሰፋ አርገህ አው ተናግረዋል ግን በደንብ ሰው ስላልሰማ ሰፋ አድርገ እንደው ለሰው ይሄን ብታብራራው። ሌላ በተለይ በዚህ በጋዜጠኛ መንገድ በመታውበት ሰዓት ችግር አለ ብላችሁ እዛ ጥያቄ ስትጠይቁ ሚዲያ ማግኔት አልቻላችሁም ወይ? ችግራችሁን የሚሰማችሁ የለም ወይ? እና በእነዚህ ላይ ሄደ ከዛ በኋላ ወደ ቤቱ ጥያቄውን በሙሉ በተራ ሁሉንም እናስቀዳለን። እንግዲህ ቀጥል ወንድሜ በጣም እናመሰግናለን። እሺ አመሰግናለሁ። እንግዲህ ጥያቄዎች መከተል ሳንቻቸው ከሆነ የመጀመሪያው እንግዲህ የሚባለው ነገር እውነት ነው ወይ የሚለው ነገር ላለማመን ይፈጥወር ደግሞ የማያምኑም ሰዎች አሉ ለሚለው ነገር ይሄን ነገር ይጀምር ራሴን ምንም እንትን ምልበት መንገድ የለም የተፈጠረበት ማሽበት መንገድ የለም። በግንቦት 7 ህዝቡ አይን በለሰታቸው ፎቶዎች ላይ ምናልባት በብዛት በሚለቀቁት ላይ በአሬፒጂ ይዞ የምታዩት ልጅ ነኝ። ይህን ነገር ማመን ለሚለው ነው። ሌላው በተጨማሪ እንግዲህ እንትን አይደለም እውነቱን የመናገር ከዛም ዝም ያሉት ነገር የማጣራት ምክንያቱም እዛ ቦታ ላይ የምናያቸው ነገሮች መረጃ የሚጠይቁ አይደሉም። አብዛኞቹ እኛ ጭፍን ሆነን እኛ ነገሮችን ወደ ገጠረከም የማየት የማንችል የሚነግሩን ብቻ የምንጠቅ ሰዎች ስለሆን እንጂ ራሳቸው የሚነግሩንን ነገር ብቻ በማየት የማይመስል ነገር መሆኑን የምናቅበት መንገድ ብዙ መንገዶች አሉ። ስለዚህ እነዚህ ነገሮችን እንሄድባቸዋለን። የሚሰሙንን ወንድሞቻችንን እህቶቻችንን የማዳን ለእነዚህ አይነት በማይመስል አይነት ነገር ውስጥ የምንገባበትን ነገር የማስቆም ነገር ትግሉን የሚጎዳን ነገር የማስቆም ምናልባት እነዚህ ሰዎች ተመልሰው ወደ ቶታል ኢትዮጵያ ፖለቲካ ውስጥ ጃትል መውጡበት መንገድ እስኪኖር ድረስ እኛ መንገዳችን አናቆም። የምንናገረው ነገር እንናገራለን። ያየነው የምናውቀውን አሁንም የምናጣራቸውን ነገሮች በሙሉ የመናገር ግዴታ አለብን። ያም የሆነው ግን እውነታ ሊሰማ እውነታን ለመቀበል እኛምን ሳይሆን ለመቀበል ዝግጁ የሆነን ሰው ብቻ። ሌላ ነገር እንደማልኩ የማስረዳበት ይህን ነገር ለማስረዳት በጣም ብዙም ሰው ያምንኛል ይሰማኛል የሚለውን ነገር ብዙም አልጨነቅበትም እና የማውቀውንና ያለውን ሁኔታ ከመናገር ከማሳወቅ ውጪ ብዙም ግዴታም አይመስለኝም። የሚምለው የሚዋሸው እንግዲህ ሌላ በእንትን ውስጥ ብነት ያለው ሰው ነው የሚችለው እና ይህን ያለው ለእንደዚህ አይነት ሰዎች እውነታውን እኔ ነው በጣም ሰመረን ለመስመር ብቻ ዝም ብለን ጠልቅ ብለን አንግባ እንመርመር እንፈትሽ አበቃንም። ደግሞ በእንደዚህ ነገር እኮ የተለያዩ ከዚህ ቀደም የኢትዮጵያ ፖለቲካ እኮ አስተማሪያችን ነው። ከዚህ በፊት
የነፈሱትን ነገሮቻችንን መለስ ብሎ የማየት ነገር ነው። ዝም ብሎ የሚነገረን ነገር በሙሉ እንደ ሀቅ እንደ እውነት የመቀበል ነገር ይሄ ነው የተመቻቸው። ለምን እንዴት ብለን የምንጠይቅ ሰዎችም ስላልሆንን የነሱ የመጫወቻ የመፈንጫ አይነት ሆነን እየቀረን ያለን እና በዚህ ነገር ላይ ብዙ ማለት አልችልም። ብዙ ምክንያቱም እውነት ነው ውሸት ነው የሚለውን ነገር ለማስረዳት በገደዛ ነገር ውስጥ ብዙም ራሴ እንትን ውስጥ አልገባም። የማውቀውን ብቻ በመናገር ነው እንትን ለምፈልገው። ሌላ የጠየቀኝ ነገር የተለያዩ እስረኞች አሉ የሚባለው ነገር አለ። ኦልሞስት አብዛኛው ድርጅት አለኝ ከሚለው ከግማሽ በላይ አይደለም፣ በጣም ከ90% በላዩ በግዳጅ ወይም ከታሉ ሄደ አምኖበትም ቤት ተስፋ የሚያስቆርጠው ታጋይ ከብዬ ጉዛ ያለው ይህ አይነት ታጋይ በተለያዩ መንገድ ሊያመት ሞክራል፣ ወይም ደግሞ ጥያቄ ያነሳል፣ ወይም ደግሞ ያለመወደድ ይኖራል። በነዛና በተለያዩ ምክንያቶች እስር ቤት ነው የሚገባው። ከሚገርም ምናልባት ያናል ድርጅት አለኝ ከሚለው ኃይል ግንቦሰባት አለ ግንቦሰባት ኃይል የለው። ከዛ በላይ አርበኛ አለኝ ከሚለው በላይ እስረኛ ነው። ምናልባት የእርሻ ወቅት ላይ ማሽላ ለማረስ የሚወጣ በመሰረት ተደግኖበት የጉልበት ስራ ሊሰራ የሚል የገለሚትም እንደዛ እና አብዛኛው የሚፈራው ማያበልጥበት ሁኔታ ላይ ይለቀቃል፣ ይጠበቃል። በጣም ደግሞ የሚፈራውና ደግሞ በጣም ያልተፈለገው እዛ ቦታ ላይ ደግሞ ይገደላልም። ምናልባት ይቻላል ማንማም ነው የሚለውን ነገር በስምም የምናውቃቸው ሰዎች እኛ ከገባን በኋላ እኛም ከገባንበትን በፊት ከነ ረሻኙም ኤኬ47 ይዞ ከረሻኙ ጭምር ስመጥራት ይቻላል። ነገር ግን በራሱ ጥሩ ያልሆነ ነገር አለው። ወደ ቤተሰብ ጋር ለሌሎችም እንደዚያ ነገር በዚሁ መንገድ ማረዳቱ ጥሩ ሊሆን ይችላል እና እነዚህ ነገሮች በራሳቸው ጊዜ ራሱ ያጠፋው አካል ዋጋ የሚከፍልባቸው ቀናቶች ይመጣሉ እና ብዙ እስረኞች አሉ። ከአመራር ጀምሮ ለምሳሌ ያህል ከማል ገልሱ ተገዶ ኢንተርቪው ሲሰጥ የነበረባትን ሁኔታ እናስታውሳለን። ከማል ገልሱ አስመራ ላይ የቁም እስረኛ ነው። ይዟቸው የገቡት ልጆች ወደ አቶ ይዟቸው የገባቸው ልጆች ግማሹ አምጠው የተረሸኑበት ነው ያለው፣ ግማሹ ርቀው ወደ አሰብ ያሉበት ሁኔታ ነው ያለው። ሌሎቹ ማብራቸው ያሉትም አመራሮች ምናምን ነገር አስመራ ላይ ነው ያሉት። ኃይላቸው ተነጥቆ ወደነ ዳውዲሳ ወደሚመራው ኃይል የለም። እነ ብርጋዴር ጄኔራል ኃይሉ ጎንፋ አብሮት የነበሩት እነ ኮሎኔል ገመቹ ምናምን እነ ኮሎኔል አበበ እስረኞች ናቸው። ይሄ ሰውዬ በምን ነው ሲባል ምናልባት ሻዕቢያ የማይወደው ኢትዮጵያዊ ባህሪ በማሳየታቸው እና መሰረታዊ ጥያቄዎችን እዛ ቦታ ላይ በመጠየቃቸው የማይሆኑትን ነገሮች ባለመስማታቸው ብቻ ቁም እስረኛው ናቸው። ይሄ ነገር ሊክ ሆኖ ከኤርትራ ውጭ ያለ ኢትዮጵያዊ ጋር ሲደርስ ሲወራ ሰምተናል። አይደለውም ተብሎ በኢሳት እንዲያወራ ተገዶ ባለመጠየቅ ኤርትራ እንዲሰጥ የተደረገበት ሁኔታ ነው። ለእንደዚህ አይነት አረመኔ አይነት ድርጊት ሻዕቢያ ለሚሰራው ለእንደዚህ አይነት ግፍ ሁላ ተባባሪ ድርጅት ነው ኢሳት ማለት ያቆጣል። ለምን አይነት ሁኔታ ላይ ያለ ሰው እንደሆነ አስመራ የተወሰኑ ስትሬት መንገዶች አሉ፣ የተወሰኑ መንገዶች አሉ። ከነዛ መንገዶች መንገድ ተቆጥሮ የተሰጠ ነው። ከዚህ መንገድ በላይ ማለፍ የማይችል ኃይሉ ጎንፋ በተለያየ ምክንያት ብስጭት በምናምን ብርጋል ጀነራል ኃይሉ ጎንፋ በስኳርና በተለያዩ በሽታዎች ራሱን እንኳን ትግስት ትል በብስጭት ሌሎች በሽታዎችን የሸመተ ሰው እና ተፈሰንም ስንመለከት እንግዲህ ብዙዎቹ ያውቁታል። በትንንሱ በሙሉ የሚታወቅ ሰው ነው ያሉ ነው። ተፈጽሞበት ቤት እስር ቤት እንኳን ለማይታወቅ እዛ እነዚህ ሰዎች እነታደሰን ሌሎችም የአርበኞች ሰዎች እስር ቤት ያሉ ሰዎች የት ናቸው ብሎ ያልጠየቀ አካል አርበኛና ግሞ ሰባት ተዋዳ ብሎ ሊነገረን መምጣት የለበትም። ምክንያቱም ኮሎኔል ታደሰ የአርበኛ የቀድሞ ሊቀመንበር ነው። የቀድሞ ሊቀመንበሩ
አሁን የጥሉ ነው አሁን ወደዚህ ነው እንትን ነው ለምን አይነግሩን ለቆይታ ከዚህ ነው ማራሮ ለምን አይነግሩን ና ይሄን ያለው ሌላው ቀደም እንዳልከው ነገር ያለው ኦሚኒየም ምን ትልቅ አይነት ዘገባ ነው ሸሩበት የነበረው አንደርጋቸውና ሌሎችን አማራሮች ይገል ገባ የተባለው ሙልቀን መስፍን ወይም ደግሞ መንግስቴ የሚባል ልጅ እንደነገርኩ እንደመጣ እንደገና ነው ተተረከውት ካም ስልጣናው መስፍን የነበረው ከኔ ጋር ነውና ይሄ ልጅ ማቆ ነገር ነው ከምሩ ሊታገል ጓደኞች ተፈሰው ወደ ኤርትራ ሊመጣ በነበረበት ባለቀበት ሰዓት ላይ ከኤርትራ በተነሳች ዝርክርክ ኮሙኒኬሽን የወያኔ ደረጃ ደርሶበት ያዙት ከዛ በኋላ አላፈሩትም ይሄን ምንም ካልፈጸምክ እዚህ ቤተ ምናምን የሚል ነገር ተሰጥቶኛል ነው የሚለው የተለያዩ ማሰራት ተሰጥቶኛል አድረገ ከመጣ ደግሞ የተለያዩ ሪዋርዶች አስቀብሎ እንደዛ ነው የሚለው ልጅ እንደዛ ብሎ ነው በራሱ አፍ የተናገረና እንደዚህ አይነት አላማ ግን አጥመጣውኝ ከመሬ ነው እኔ ልታገም የመጣሁት ግን ይዘውኛል ብሎ በራሱ አፍ የተናገረ ልጅ ነው እንደሱ እንደደረሱበት በጣም በሚያስቅ ሁኔታ ቪዲዮ እንግዲህ አታሽታል የሆነ ቪዲዮ ፎቶ ምናምን አታሽታል ይሄ የሆነው ተከዜ አካባቢ አስመስሎ ነው የሚነግሩ ይሄ ፎቶ የተቀረጠውና የተካሄደው ግን ግንቦት ከኦምናድር 60 ኪሎ ሜትር ርቆ ያለ ቦታ ላይ እዛ ቦታ ላይ ነው ፎቶ የተተከለከለትን የኢትዮጵያ ድንበር ትመስሉ ሲቀባበል የነበረው ፎቶ እዛ ድራማም ሲሰራ የነበረው ራሱ የተናገረው ልጅ ነው ልጁ የተናገረው የሰጠውን መረጃ ነው እነሱ እንደደረሱበት እነሱ እንዳደረጉት እነሱ እንደከሰሙት አይነት አድርገው ደረስንበት ብለው ከፍተኛ የሆነ የደህንነት እና የካውንተር ኢንተለጀንስ ስራ የሚሰራ አቅም ያለው ድርጅት እንደፈጠሩ በኢሳት ያለፉ የነበሩ ይሄ ልጅ በምን አይነት ሁኔታ ላይ ያለ እንግዲህ ይሄን ነገር ወደ ኢትዮጵያ የላኩት ሰዎችን እስኪደዋወል እንሰማቸው የነበሩትን አንዳንድ ኢንተርቪዎች እስኪደዋወል እስኪጨርስ ድረስ እንግዲህ መሰረት ደቅኖበት ነው ከእስር ቤት ነው እያመላለሱ ኦምናዚር ላይ መጥቶ እንትን እንዲል የነበረው እንደ ሲያዋሩት የነበረው ሲቀርቡት የነበረው ከዛ በኋላ ይሄ ልጅ ግድግዳዎችን ከሁለት ወር በላይ እስር ቤት ከፈት እንትን በኋላ ላይ ከዛ በላይ መሄድ አልቻሉም ከዛ በላይ መቅመም ኮሚኒኬሽኑም ተቋረጠ ከዛ በኋላ ነው እንግዲህ ልጁን ከዚህ በላይ ማሰር ያስፈልግም አመጡት ምንም ወንጀል የሌለበት ስለሚያውቁ አመጡትና ጥሩ ተባብሮናል እንደውም ለዚህ ስራው ሌሎችን ሞራል በሚነካ መልኩ ወደ አሜሪካ ወይ ዩሮፕ ነው የምንልከው ይሄ ልጅ ታገል የመጣ ልጅ ወደ ዩሮፕ ነው የምልክ ማለት ምን ማለት ነው ሽልማቱ ከዛ ቦታ ላይ ስርዓት ያለ ትግል ወይ ያላደረገው አይደል ስርዓት ያለው ትግል እነሱ ሊያታግል የሚችል መንገድ ሊከፍቱለት ነው ለሱ ሽልማቱ እንደዚህ አይነት ውሸት ፈጽመው ትግል እንደሌለ የምታውቀው የተፈተነው ታጋይ ለሰራው ስራ ወደ አሜሪካ ነው የምልክ ትግሉ ሳያልቅ የትም ደረጃ ሳይደርስ ወደ አሜሪካ ነው የምንልክ የሚል አይነት ነገር ነው ከዛ በኋላ ወደ አስመራ ላኩት አሁን ባለን ክንብን ላይ መልሶ አምጥተውት እንግዲህ ወደ ኦምናዚር አካባቢ አንዳንድ የጉልበት ስራዎችን እየሰራ እንደሆነ ነው የምናውቀው በምን አይነት ሁኔታ ላይ እንዳለ አናውቅም ሞሞሞት እኛ በብዙ የምንገምት የነበረው ይገደላል የሚል ነገር የነበረው ግን አልገደሉትም አምጥተውት እኛን ከወጣ በኋላ ወደ ኦምናዚር መልሰውታል ምክንያቱም እኛ ያለነዛ ወደ አስመራ የተላከበት መንገድ ምንድን ነው አውሮፓ ወይ አሜሪካ ከዚህ በኋላ ቻው በሉ ተብሎ ቻው ነው ቻራችን ተሰማርቶ የሄደ ልጅ በነዚህ ሁኔታ ነው ይሄ ነው ውሸት ነው እና እንደዚህ አይነት ስራ ሊሰራ የሚችል ቀድሞ የሌሊከው የሚችለውን ሰል ላይ እንዲ ሊደርስበት የሚችል እንትን ያላቸው ሰዎች አይደሉም ለመሰረቱ ወይም ደግሞ ውስጥ ድረስ አቅም ያላቸው ሰዎች አሉ በጣም በሚያሳዝን ሁኔታ ኢትዮጵያ ውስጥ የተለያየ ነገር ለመስራት ለአንዳንድ ሰዎች ለመመልመል የሆነ ሰዓት ላይ ገንዘብ ከለንደን ነበር የሚላከው ከለንደን ተልኮ ወደ እኛ ጋር ለሚመጣ ያን ገንዘብ አውጥቶ የሚሸጥ አንድ ሰው ጠፋ አሚን ያን ገንዘብ ሊቀበል የሚችል ከለንደን የሚቀበለው የሚላከው ለነዛ ልጆች የሚሰጥ
عند سو يلي لا تسويش ناتشو نسويش دهينس درجة درس مرجع مئات المستقبل نعلم بي عند سو جزء المستقبل ميشل كور بلاي كام دور بلاي كلام ده مين لكن جزء المستقبل ميشل عند سو تاتو نجي سويش نبي كذبتك ك عند مرو سمو كسمارة كل الدوستك جيتي منهم كدلة سيد مترسانا أدرد أساتي ما أسرات لها بس قدرت إيكو ما خايلة لن يتفوز كترسة لن يجمبرو بيشانو من ميلو هيدت نغري نبغ سويت عمد غزب مكوام يخبغ أشي نبغران دلا هذا نغر ما نغر ما فلقو أنا يستويج أرزان يوتو يدي كفاتش ويالو من يالو مما رأسو ما تاتو أنجي كامر من نسو يبكا يونا يونتش نغر بما لتكفت التفتات شلالة تيمي لانت نغر جميع تبقى فونجي يعني هل كان نفسه تسامي هذا الجنسو ميال لامت لني لما سألال يتوكا تقومو فورتكا بسألال يتوكومو فورتكا انسان عطا بات لاي بدم لي يتوكا تسابتن أبو شكتا تسابتن ناكالن وزي انت تكافي نبرا بطن تمركتنا يعني يمو كي فورتكا انت تكافي كاسنا سوات بوالا انجلي يكرني سوا أحنين بميل وده بمورو سميتون مورو مال بیه تصفر کرلو. آن گری مدداون یا که سوس سوس وچی یوناچوس آدیکو گران رچید. سوس تاچوت یا که چون تاکر ولاتچو. آباز نوتیاز. لیلا اندند
حساب ያላችሁ አብረን እናውቃለን የምትሉ ሰዎች ካላችሁ ማይክ ይዛችሁ መጠየቅ ሙሉ መብታችሁ የተከበረ ነው በስርዓት ስርዓት ኖራችሁ ዝምላችሁ ይሄ ነው ከምትሉ እናውቃለን አይ ታጋ አልነበረም ኦኬ ፍላጎቴ ኦኬ መጀመሪያ ፍላጎቴ ከዛ ጻድቁ ግራኝ አራታችሁም ማን ነው ፍላጎቴ ጻድቁ ግራኝ እናንተ ጠይቁ እንግዲህ መደዳ ሶስታችሁ መጀመሪያ ፍላጎቴ ታንክ ዩ ና ጎቱ ካላችሁ ጥያቄ ጠይቁ ምናልባት መጀመሪያ ፍላጎቴ ጻድቁ ግራኝ ከዛ ሎሬት እናንተ መደዳውን ሂዱ ና ማስተዋሻ ያዝ አባስ ወንድሜ ማስተዋሻ ያዝና ያንዳንዱን በማስተዋሻ አጥር አጥር ያረክ መልሶችን እንትናርግልን ኦኬ ቢኒ እንትን ካል ጥያቄ ካለ ምንም ችግር የለ እጅን አውጣል አይደል ትከተላለ ማይኩ ለፍላጎት ያሉ የትግል ስሙ አባስ የሚባል ግንቦት 7 ላይ ላውንቸር ይዞ ፎቶግራፍ በየጊዜው የምታየው ነው ወንድማችን ታጋሽ እሱም ስሙን በኋላ ይገልጽልሃል በደንብ ታንክ ዩ ማይክ ለ ፍላጎቴ ማይኩ ወንድሜ አባስ ደግሞ ከዚህ ከሲኦል መሬት መምጣት በጣም ደስ ብሎኛል ምክንያቱም ሲኦል ነው መለውኒ በቀጥታ ወደ ጥያቄ ልግባ ጥያቄ ምንድነው ከዚህ በፊት እነዚህ ተቃዋሚ የሚባሉ ኤርትራ ውስጥ የነበሩ ውህደት አድርገዋል ከአስር ጊዜ በላይ ውህደት ተደርገዋል ውህደት ሲደረግ ግን ብዙ ኢትዮጵያውያን ሞተዋል ከኮሎኔል ታደሰ ሙሉነ ያ ምርጥ ፓይለት አስተምሯቸው የት እንደገባ አይታወቅም ልዑል ይሄ ደግሞ ፍስሐ የሚባለው የደምሂት የኡጋዴን ነጻ አውጪው ዶክተር ደላይ የሚባለው ኬንያ ድረስ ወስደው ገለውታል የቤንሻንጉል ሐላፊ የነበረውም እሱም የለም እነ መልኬ መንግስቴ እነ መስከረም አታላይ እነዚህ ትላልቅ ኢትዮጵያውያኖች ወይ ተቃዋሚዎች ብለው ገብተው እስካሁን ድረስ የት እንደገቡ አይታወቅም አብዛኞቹ ሞተዋል እኔ አባዝ ወንድም ልጠይቅህ የምፈልገው እንዴት ነው ትምህርት የለም ወይ ከነዚህ ሰዎች ሰው ሻዕቢያ እንደ ሻዕቢያ ያጠፋቸው እናንተ እንዴት ነው እዚህ ሶኤል መሬት ሄዳችሁ ለመታገል ያሰባችሁት ከነዚህ ሰዎችስ ትምህርት አትወስዱም ወይ አቺ የመጀመሪያ ጥያቄ ነች ሁለተኛ ጥያቄ ደግሞ ግንቦት 7 እና አርበኞች ግንባር ውህደት አድርገናል ነው ሚለን ይሳት አርበኞች ግንባር ግን ከፕሮፌሰር ሙሴ ተገኝ ጀምረ እዛ የቀረው ሁለት ሰው ብቻ ነው ውህደት የሚባል ነገር የለም ይሳቶች እየዋሹ ነው ብለው እየተናገሩ ነው እንዲያውም ሁለት ሰዎች ብቻ እንደቀሩ አንደኛው እንዲያውም ከብት ሲሰርቅ ወገቡ ተሰብሮ በመኪና አደጋ የአልጋ ቁራኛ ሆኖ እንደተቀመጠ ነው የሚነገረው ስለዚህ እንዴት ነው ይህችን ነገር አይሆፕ ጥያቄ አንደርስታንድ አድርገኝ ይሆናል እንዴት አድርጋችሁ ነው እናንተ ከሌላው ኢትዮጵያዊ የማትማሩት ከ98 ጀምሮ አርበኞች ግንባር ብለው ገብተው ከነ ኮሎኔል ታደሰ ሙሉነህ ጀምረ ማአት ሰው ነው የተገደለው እዛ ሀገር ውስጥ እና በነ ኮሎኔል ፍጹም የሚባል የሻዕቢያው ኤጀንት በዛ የጠፉ ሰዎች ናቸው ይህን እያያችሁ እንዴት ነው ወደ እሳት የምትሄዱት እችን ብትመልስልኝ ደስ ይለኛል አመሰግናለሁ ማይክ ፍሬ አመሰግናለሁ ይመስለኛል ሰላም ከላይ እስከታች አሚር የምሰማ ከሆነ ምልክ ተሳየኝ አሚር ቴንክ ዩ አሚር አባስ ወንድሜ እኔም ሁለት ጥያቄዎች አሉኝ አይ ሆፕ በኖት ትይዛቸዋለህ የመጀመሪያው ፎር ኢንፎርሜሽን ቅድም በተናገርከው ይሄን ያህል 500 ሰው ገደልን ብለው በዜናቸው ሲናገሩ እንግዲህ የኢሳት ትልቅ ስራው እሱ ይመስለኛል የግንቦት 7 የፕሮፓጋንዳው ማሽን በጣም ኃይለኛ ነው እና ራስ ታውቃለህ እዛ ቦታ ስለነበርክ በክረምት እንግዲህ አሁን ሐምሌ ነሐሴ ነው ኢትዮጵያ ውስጥ እና በክረምት ውጊያ የለም አይደለም አሁን ድሮም እንኳን ኢቨን ኢህአዴግ በረሃ ላይ በነበረበት ሰዓት በደርግ ጊዜ ክረምት ላይ ነው በብዛት የሚያርፉት ክረምት ላይ ነው ብረቶቻቸውን መሳሪያዎቻቸውን የሚጠግኑት የሚያጥቡት ቁስለኞች የሚታከሙት እንቅልፍ በጣም የሚተኙት እንዲያውም ክረምት ላይ ነው እና ክረምት ላይ ነው እንግዲህ በጭቃ ላይ እንዴት እንደሚሮጥ አላቅም እንዴት እንደሚዘለል አላቅም ጭቃ ላይ ነው እንግዲህ በክረምት ጦርነት የተደረገው እና ይሄ ለማለት ነው ወደ ጥያቄ ለመመለስ እኔ መናገር ፈልገው ስለ ግንቦት 7 ብሬን ነው ስለ ግንቦት 7 ሴል መሪውን መናገር ፈልጋለሁ እና ስለ ዶክተር ብርሃኑ ነው ረጋ ብለህ ትሰማኛለህ የሚል ግምት አለኝ አባስ ወንድሜ እንግዲህ አንድ የቀድሞ ጋዜጠኛ ደምስ የሚባል ምናልባት ልታውቀው ትችላለህ ከሰለሞን ተካልኝ ጋር በአንድ ወቅት በዚህ በቅርብ በአንድ ቦታ ኢንተርቪው ተደርጎ ነበር እና ደምስ የሚባለው ለዶክተር ብርሃኑ ሲመልስ ወሬ ለሚያቀብሉት ማለት ነው እንዲህ ብሏቸው ነበር ለሚያቀብሉት
دكتور برهانو يلوال جمس وند هون سوري تاتك اتفرا اتنكتكت اتشانك بلاتشوني غروت كالو هلا بس رازت انزل انا سواتي غرغرغزي يلال دمس انجنر هايو شاولنا يا اطول دتو ايالو بيت بالبوليس بتكبب بسعر دكتور برهانو فرتو قزو يلوال ودا حنا غوميز بيت تكرايتو بنبره هوتيل وسط تدبقو تششل يلال اهون من لمالتنا دكتور برهانو بقات علو اندي اينت فريق هنا سويه ይሄንን የሚያክል ጉሪላ ብሬን አለ የሚባል ሰው የሴል ዋን ነው ይሄ ነው ወይስ ወይ ደሞ እኔ ደሞ ምን እንደምታለው ሰውነቱ ትንሽ ወፈር ተለቅ ያለ ነው ያ ሁላችንም እናቀዋለን ይሄ ሰውዬ በዚህ የሚያክል ሰውነቱ ቁልቁል ወርዶ ዳገት ወጥቶ ወንዝ ተሻግሮ ቅማል ቁንጫ እየበላው የገማ የሸተተ ውሃ እየጠጣ ስኳር እየቃመ ይዋጋል የሚል ግምት የለኝም እንዴ አይነት ሰው እንግዲህ በስካይፕ ነው ያየነው እንግዲህ ኢማጂን አባስ ወንድሜ አይደለም ጎሪላ ፋይቲንግ እዚህኛው ምን ይተራሩን አሁን ዋናው ሰው ሲኖር በጣም ነው እንቀሳቀሰው ለምሳሌ አሁን ኤዛና ወንድማችን አለ ኤዛና ለሌለበት ሰዓትና ኤዛና ለወሬት የሚባል ወንድማችን አለ ባሉበት ሰዓት እንዴት እንቀሳቀሳል መስለና በጣም ወሳኝ ነው አይደለም ጎሪላ ፋይቲንግ እዚህ ተራ ተራ ፋልቱ እንኳን ዋናው ሰው የሲኖርና የሌለ ጊዜ በጣም ልዩነት አለው እና ምን ለማለት ነው ይሄ ሰውዬ በስካይፕ ድረስ የሚሄደው የምን ፍርሃት ነው እኔ እሱን ያልገባኝ ሁለተኛው ጥያቄ ብዙ ጊዜ ከአየር ኃይል ያደግን ጥሎ ሸሹ መንገድ እግረኛው ያየር ወለዱ ክንፈኛው የማይባል ነገር አለ ከኢፒአርዴፍ እየነቀሉ ወጥቶ ተቀላቀሉ ይባላልና ምን ያህል ብዛት ነው ያላቸው ከሳውዝ አፍሪካ ሄዱ ይባላል ከየመን ከሊቢያ ከአውሮፓና እንዴ ይሄን ያህል በጣም በማስ የሚቆጠር ሰው ነው ያላቸው እነዚህ ሁለት ጥያቄዎች ናቸው የሰማኝ መስለኛል እንዴ በጣም አመሰግናለሁ አሁን እንዴ ቴንክ ዩ ማይክስ ፎር ታ ለኛ ለመንገር እንትን በማለት በጣም አመሰግናለሁ አባስ ይሄንን ብላዘጋጃችሁ በጣም ምስጋና ይድረሳችሁ ወደ ጥያቄ ልሄድና አባስ እኔ ግንቦት ሰባት ምንድነው ሌሎችም ንጻውጭ የሚባሉት በየአካባቢው የተጠራቀሙ ያፋሩ አለ የሶማሌ አለ የምኑ አለ ሁሉም በስማቸው ይተከሳል ከነዚህ ሰዎች ጋራ ኢትዮጵያ ነጻ ለማውጣት የማውጣት ሁኔታ ከሆነ በአመራር ደረጃ ሰምሃው ስለነበርክ የግንኙነቶች ሁኔታዎች ነበሩ ወይ ኮኦፕሬቲቭ የሆነ ስራ ተሰሩ ነበር ወይንስ ሁሉም በየፊናው ነው እንትን የሚያደርገው የሚያደርገውን ነገር የሚያደርገው የነበረው ሁለተኛው ጥያቄ በእናንተ ላይ የኤርትሪያ ህዝብ ምን አይነት እይንታ ነበረው ምክንያቱም የኤርትሪያ ህዝብ ቃርቃር እየተነፈሰ ያለ ህዝብ መሆኑን እናቃለን እና እናንተ እዛ ሄዳችሁ በዛ ላይ እዛው መንግስት በእናንተ ላይ ድጋፍ ሲደረግ በእናንተ ላይ የነበረው እይንታ ምን ይመስል ነበር? እና ሶስተኛው ጥያቄ የአመጋገባችሁ ሁኔታ ማለትም ሰው ከበላ ብርድን ይቋቋማል መሮጥን ምንን everything activity ይችላል ያበላላችሁ ሁኔታ ምን ይመስል ነበር? እና በዛ ላይስ እሳት ጋዜጠኞች እናንተ ጋራ ምንም አይነት ግንኙነት አድርገው ቃለ መጠይቅ ተደርጋችኋል ወይ በጣም አመሰግናለሁ ጥያቄዎች ከረዘሙ ይቅርታ ጠይቃለሁ ማይክ ፍሪ አመሰግናለሁ እኔ ምናልባት በስቶበት ከሆነ ሌሎችን ከመለሰ በኋላ በያስበይ ነበር ለማንኛውም አባስ በጣም አመሰግናለሁ ምናልባት አንተም እንደምታስበው እኛም የአውሮፓ አፍሪካና አውስትራሊያ የቅንጅት የድጋፍ ቻፕተሮች ስራ አስፈጻሚ አባላት ነበርነን የሚዛናም ውስጡን አይተን የስልጣን ራብ እንጂ ሀገራዊ ራዕይ እንደሌላቸው አውቀን ነው ትተን የወጣ ነው እንደምታውቀው አበበ ቦጋለ ሉቫን የሚኖረው አሁን የግንቦት ሰባት ምክትል ሊቀመንበር ተደርጓል
ይሄ ሰው የኦነጉን ሰውዬ ጌታቸው ጂጂ የሚባለው ኢህአዴግ ውስጥ አባል የነበረውን ሲፋቅ ኦነግ የነበረውን ሰውዬ ብራስልስ ላይ ሲያስተናግድ እንደነበረና እዚህም እዛም የሚያጣቅሱ ሰዎች እንደሆኑ እናውቃለን። ድፍረትህን አደንቃለሁ፣ በድፍረት ወጥተህ መንገርህን። ግን አሁንም ብዙዎች እሱ መሆኑ በምን ይታወቃል? ዝም ብሎ የሆነ ሰው አምጥታችሁ እሱ ነው ብላችሁ ሊሆን ይችላል አይነት ነገር አላቸው። ግን በድምፅ የሚያውቁ ሰዎች ያን እንደሚያውቁ ይገባኛል። እኔ በድምፅ እንደሚያውቁ እና እንዳልከው ከግንቦት ሰባት ውጪ ማናቸውም የፖለቲካ ድርጅት እንዳይንቀሳቀስ በቀጥታም ይሁን በተዘዋዋሪ ሳቦታጅ ነው እየተሰራ ያለው። ሀገራችን ላይ ጥሩ አማራጭ ቢኖር በጣም ደስ ይለናል። ያ ግን ሊመጣ የሚችለው በሻቢያ ረዳትነት ሳይሆን በኢትዮጵያ ሕዝብ ራሱ የለውጥ ፈላጊነት፣ ለውጡ ደግሞ ለበጎ ከሆነ ብቻ ነው። ይሄን ደግሞ ኢህአዴግም ጉድዊሉን አሳይቶ ነበር፣ የቀንጅቦች ስለበዙ እንጂ። ጥያቄ አሁንም አለ የሚሉት ሰራዊት እዛ ግንቦት ሰባት አርበኞች ግንባር የሚባለው የሻቢያ የእጅ አዙር ጥብቅ ሰራዊት ከመሆኑ በውጪ በእውነት ለኢትዮጵያ ራዕይና ትንሣኤ የሚያስብ የሚንቀሳቀስ ወጥ የሆነ ሀገራዊ ራዕይ ያለው በኢትዮጵያ አንድነትና ሉዓላዊነት ላይ የሚያምን የመከላከያ ሰራዊት አለው ብለህ ታስባለህ ወይ ነው? አመሰግናለሁ። አዎ ቀጥል። ኦኬ። ከሞላ ጎደል እንግዲህ አንዳንዱ በማን ላይ የሆነ ጸጥታ የነበረበት እንትን ነበርና የተወሰኑ አልሞት ሁሉንም ሰምቻለሁ ማለት ይችላሉ። አንዳንዱ በትክክል ያልሰማሁትን አልመለስኩትም እንደሆነ ቅርታ ጠይቃለሁ። አብሽር፣ ምንም ችግር የለም። እሺ፣ የመጀመሪያው ጥያቄ እንግዲህ ከቀደምቱ ከነበረው ነገር ከኤርትራ ገብተው ቀልጠው ከቀሩት የተለያዩ በኢትዮጵያ ውስጥ ፍትህ፣ ሰላም፣ ዲሞክራሲ እንዲዘፈን ከምድሪት ሀገሩ የገቡ ሰዎች ብለው ቀልጠው መቅረባቸው የቀደምት አመራሮቹ የደሚቱ ሊቀመንበር የነበረውን የኦጋዴን ሊቀመንበር የነበረውን እነ ታደሰ ብሩ እነዛን ሰምታችሁ እንዴት አትማሩም አይነት ነገር የሚል ነገር ነው። ይሄ ትክክለኛ ጥያቄ ነው። አሁንም ያለው ነገር ይሄ ነው። እኛም ያለ ያለን ያለው ነገር ይሄ ነው። እንግዲህ የተወሰኑ ልጆች ምናልባት ሁሉንም ደፍሬ መናገር አልችልም። ከዛ ከወጡት መካከልም ሁሉንም ደፍሬ መናገር አልችልም። አብዛኛው ግን እንደዚህ አይነት ኢንፎርሜሽን የነበረው አይደለም። ያልሆነ ፕሮፓጋንዳ፣ ያልሆነ ወሬ፣ ያልሆነ ውሸት ተነግሮት የገባ እንትን ነው እና በእንደዚህ አይነት ሁኔታ ያለን እኔ ምናልባትም የተለያዩ ኮንቨርሴሽኖች ነበሩ ከተወሰኑ ልጆች ከደቡብ አፍሪካ ከመነሳታችን በፊት ከአንዳርጋቸው ጋር እና እነዚህ ነገሮችን አስረግጠን ጠይቀናል። እና እነዚህ አይነት ነገሮች ማለት ነው እነዚህ ነገሮች ላይ ስራ ተሰርቶባቸው ነው እነዚህ አይነት ነገሮች በጠሩ መልኩ ተነጋገረንባቸው ነው ይህንን ሀይል እናቋቁም ወደዛ ወደ ኤርትራ የገባ ነው የሚል አይነት መልስ ተሰጥቶ ነው። በተለያየ መንገድ ያው ትቀበላለህ፣ ታምናለህም። ምናልባት የመጠራጠር የመጠየቅ አቅም ይወሰናል። በእንደዚህ አይነት መንገድ ጠይቀን ነው በተመለሱም ጥያቄዎች በቂ ናቸው ብለን ገብተናል። ያ ማለት ግን የቀደሙ ጥያቄዎቻችን በሙሉ ወይም ቀደም ጥያቄ በጠየቀው መንገድ እነዚህ ነገሮች ውስጣችን ሳይኖሩ ሳይቀር ሳይሆን ትንሽ የሚያታግል ቦታ ከነ ቢያንስ ከነችግሩ ሊያታግል የሚችል ነገር ሊኖር ይችላል። ብዙ ጊዜ የሚባል ነገር አለ ደግሞ አብዛኛው ትግል እዛ ቦታ ላይ የማይሳካው ያልሆነው በራሳቸው በታጋዮቹ የትግል ፍላጎትና የትግል ስልት ምክንያት ነው የሚባል አይነት ነገር አለና ወደ ራሳቸው ማየት ስለማይችሉ ያንን ችግር ወደ ራሳችን አይተን ራሳችን ትንካለን ሻቢያ ምንም የሚያደርገው ነገር የለም የሚል አይነት ነገር አቋም ተደርሶ ነው ወደዛ ቦታ ሄድ ነው እና ምንም አይነት ችግሮች ሊገጥሙ ይችላሉ ብለን ጠብቀንም ቢሆንም በዚህ ደረጃ በዚህ ልክ በሚያሳዝንና በሚያሳፍር ሁኔታ ምናልባትም የሰው ልጆችን ሕይወት በጣም ዋጋ እያስከፈለ ያለ ምክንያት እያስከፈለ ባለ መልኩ ችግር ገጥመናል የሚል አይነት ነገር አብሮን አልነበረም። ኋላ ላይ ነው የተረዳነው። እንዳልኩ ጊዜ አልፈጀብንም።
سلطانا انكون تغير لما جمع سلطانا اسكنوس درس انكون بيزافج سبنم بمنم تعمر بمنم تعمر بمنم تعمر ارتاوس مشابة تلقى فهائل ايتو تسلوت لي من يامتا ميشي لبتوني تعند لي لقجي عالفج يبنم ايهن يعلونا نتبالهم عبدالنوشو عبدالنوشو عمراروش كنا الواتم دفرو ويجرنين يتأيكو يرنين شعرين يتغادروا يتأيكو بزينا الكنو من التاقر ونانتا بسرقلاتو لسوان انيوان ما منقر من التاقر نيالو سووش تاقلون تاسرون يتسروا بس وطم عيطاو وطم بنزين منقر نيالو ين پروفسر موسينا ين مذكرماينا توچو ين مطبط منقر عجين تاو وطوال اناو من باركو باكي نقر نبرا شعريا بلقنا شعريا سيرا ያታግል ነገር እንደሌለ ከሌሎች መማርክ መቀመን መማር የነበረብን ነገር አለ አልተማርንበትም እኛ አሁንም እንምንለው ይማርበት ሌላ ይማርበት ሌላው እኮ ምን እየተደረገ እንዳለ ሌላው እኮ ይሄው ይሄን ይያኛል ነገር ሌላው ከዚህ ነበር ጥያቄ ወደሱ እንዴት ነው የአርበኛ ሰዎች ሁለት ሰዎች ብቻ ናቸው ያሉት እንግዲህ የራሱን አመራር የመረጠ ድርጅት የለም ምናልባት ተሰማር ኮርዘን እንደው ዝበልሻል ነበር በእኛ በነበረን በሰዓት ላይ ሌላው ግን በምን አይነት በታገይ በራስ መንገድ ይፈራተው የራስ መተዳደሪያ ነው ኖሮት ታገይ አመራሩን ይመርጥበት ምናምን ነገር የለም በነዛ መንገድ ይመረጣል ስለዚህ እነዚህ ሰዎች በሻሪያ ታማኝነታቸው ለሻሪያ አሸርጋጅነታቸው ለሻሪያ ምቹ በመሆናቸው በዛ ወጥ ተቀመጡ ናቸውና በነዘነ መንገድ አዝበፊት ውደት ምንድነው ምትቀራብሮ ይመስላል ሙከራ የሚመስል ነገር በወሬ ደረጃ የነገሩ ነገር አለ ሙከራናል እንግዲህ ለመታገል ወዲያ ለመጥፋት ሙከራናል ማለት ነገር እንግዲህ ግን ይሄ ነገር ዞሮ ዞሮ ማሰሪያው ምንድነው የሚሆነው ከምሩ በራሱ በራሱ ተነሳሽነት በራሱ ፍላጎት አምኖበት መጣመሩ መዋሃዱ አምኖበት የተዋሃደ ድርጅት አይደለም በማን ላይ ሆኖ ሌላ አላማ ያለው ጻዳ ነው እነዚህ ነገሮችን በማን ሆኖ የሚያደራጅ የሚያደራድር የሚያስማማ አጣምር ያለው የሚል በእነዚህ ነገር ነው ያለውና ይሄን ያለው ቅድ ሌላኛው ውጊያ ክረምት ላይ ምናም የሚለው ነገር በግልጽ ያልሰሞትም አብዛኛው የሚሊተሪ ቴክኒካል ነገር ነውና በዚህ ነገር ላይ ብዙም ባልሄድበት ቅድም ብየዋለሁ ውጊያ በእንደዛ መንገድ ሄደ ውጊያ ነው እና ስለ ውጊያ ብዙ ውጊያ ነበረ ብለን ለማውራት በአንድ ፍርም ባንሞክርም በራሱ ለነሱ ተባባሪ መሆን አይነት ነገር ነው የሚሆነው ባልሆነ ቅድም ይጅበታለሁ የውሸት የምናያቸው የሚያሳዩ ፎቶ እኔ የተለያዩ ፎቶዎች ከተከዝበት ሳልወጣም በፊት ተደጋጋሚ ፎቶዎች ይለቀውታል አሁንም የኔ ፎቶ ይጠቀሙ የሚያውቁ ሰዎች ይታቁ ነው እስካሁን ድረስ አርቲጂጂስ ካውንድረስ ይሄ ነው ምንድነው አርማቸው ገበር የሚባለው ጦር ይሄ ነው ይያሉ ያታዩታለውንም ሌላውንም እንደዛ ይያሉ የምናቃቸውን ቀደም እንዳልናቸው ነው ፎቶ ቆራለው የተለያየ ድርጅት የሆነ ግን የሆነ ገድሮ የሚታወቅ እኛ ከመጋታችን ውስጥ የሚታወቅ እንደ ሆነ ኬንያ ያለ የተነሱትን ፎቶ እሱ ፎቶ የኦጋዴን ነታችን ፎቶ ሴንትራል አፍሪካ ድረስ ሄደዋል እኮ ያያ ሰዎች የምታዩት ከሆነ የሴንትራል አፍሪካ ፎቶ ላፍተው የሚያሳዩ ሰዎች ናቸው እነዚህ ሰዎች እንግዲህ ታግለዋል ምን ብለዋል በዛ አልክታል ካሉ አንዲት እኛ ማስማታጃ አንዲት ያቺ ሰዓት የውጊያውን ቪዲዮ ያሳዩ ወር ደግሞ የተወሰነ ፎቶዎች ያሳዩ ይህን ነው የምንጠይቀው ጀዳው ስንት ነው ቁጥራቹ የሚለው ነገር ነው የነበረውና ብዙ በሚባሉ አይል በሚባሉ መጣን ብዙ አለ ወይ 10000 15000 እየተባለ ሊነገርም ሊወራም ይችላል የማን ነው ይሄን እንደም ጨምረው በምን ታምር እንደዚህ አይነት አይል ያለው አይል አይደለም በሺ ደረጃ የሚቆጠር አይል ያለው አይል የለም በመቶዎች ደረጃ የሚቆጠር አይል ያለው ድርጅት የለም ነገር ግን እነዚህ የሚያሉት አሁንም ያሉት እነማን ናቸው ሲባል ታምነው መሰረት አፈጥቋቸው የሚልኳቸው ሰዎች አይደሉ ወደ ኢትዮጵያ ቢገቡ የሚዋጉለት አምኖበት ይሄዱለት እንትን ያለ አይደለም ኤርትራ ሰሚያውስ ነገር የሚያፈርግላቸው ነገር አይደለም አብዛኛው እንዳለው ታፍኖ ይገባል ከስራ ላይ የደም
እነኚህ ሰዎች ከሽሬ ባለወር ከመጫ ቦታ ላይ ምናምን ነገር ታፈነ የሚሉ ሰዎች በረኝነት ምናምን ነገር ለሽሬ ብሩጅ ታፈነ ይሉ በሱዳን አካባቢ ሳሉግ የሚባል ጉልበት ሰራተኞች እዛ የሱዳን የእርሻ ካምፕስ የሚሰሩ ልጆችን ታፍኑ ሻባይ ያፈነም ሽራቸው ሰዎች ናቸው። እነዚህ ሰዎች እንደምሉ ነው ይህን ያህል ቁጥር አላቸው ብሎ መናገር እስረኛ አላቸው፣ ብዙ እስረኛ አላቸው፣ በደንብ ብዙ እስረኛ አላቸው። ከዛ ውጪ በዚህ በሚሉን ቁጥር በሚሉን መጠን ሊያሳምን የሚችልም ነገር አይደለም። እናያቀው ያውቀዋል እነሱም እኛም እናውቀዋል። ይህን ነገር ነው እንትን ባለው ቅድም እንደተባለው ኮፐሬቲቭ የሆነ ነገር አብሮ እንግዲህ ከተለያዩ ድርጅቶች ጋር መሞከር አልተሞከረም ወይ የሚለው ነገር አለ። ሁሌ እንደፈለገ እንደተባባልነው የተለያዩ ድርጅቶች አሉ። እነዚያ ድርጅቶች የራሳቸውን አመራር የመረጡ ያመኑበት አመራር እንዲመራቸው ድርጅቶች አሉ እና እነዚህ ሰዎች በተለያየ ጊዜ ይሰባሰባሉ። አስመራ ላይ ተቀምጠው የአስር ሳምንት 15 ቀን ይህንን ሌሎች ቢራ ግተው ይመጣሉ። ለምንድን ነው ውህደትና ጥምረት ምናምን ነገር በሚል አመራሩ ተዋህዶ ይመጣል። ምንም አይነት ስራ የለም። ያ ነገር ግን ግንቦት ሰባት መሬት ላይ ከወረደ በኋላ የቀረበት የቆመበት መንገድ ነው ያለው። ይህን ያለው ሁለተኛ የአመጋገብ ሁኔታ ምን ይመስላል ነው ቱ ቢ ሆነስት እኔና ሌላውን አላውቅም። ተታሎ ሄደ ሰው እዛ ቦታ ያለን ነገር የመብላት ግዴታ የለበትም። ተታሎ ተሸውዶ ወይም ተታፍኖ ሄደ ሰው እኔ የኤርትራ ምን አይነት ኑሮ ሊኖር እንደሚችል የማቅሰው ነኝ። ከዚ የተሻለ ነገር አንፈልግምም አንጠየቅንም። ትግል ላይ ከዛም የባሰ ነገርም የሚበላ ነገርም በሌለበት ሁኔታ ላይም ለመታገል ነው። ያፓንም ሻዕቢያንም ወያኔንም ካየን ከዛ ባሰ ሁኔታ ላይ ነው። ታሪኮቻቸውን ሲነግሩን እኮ ያፓን ምንም ካየን ምንድን ነው በቆሎ ዱቄት በጨወጥበው የሚጠጡበት ሁኔታ ነው የነበረው። ትግል ትክክለኛ ትግል ካለ ምግቡ የደርዝማተ ግን እየተነገረ ያለው ሌላ ነው። ስጋ በወራንዴ ታድሶ የምትባል ነገር አለች። በወራንዴ እሱም ሻዕቢያን አስፈቀደ ነው። ከዛ ውጪ ተሰፍሮ የሚመጣ ወዲ ያከር አለ። ይሽል አይነት እንትን ነው ዱቄት ነው እሱ ይሰጣል። እሱ እንጀራ ትበላለ። ሌላው ሀገስ አለ። እኔ እንግዲህ በዛ በቆየበት ከአምስት ከስድስት ወር በላይ ከዛ ሌላ ምግብ አይቻላቅም። በወራንዴ ስጋ ተበልት ይሆናል። ሌላው ከወዲ ያከር እና ከሀደስ ማለት ምስር ምግብ ነው ተሰፍሮ ይመጣል። ከዛ ውጪ ምንም አይነት የምግብ የሚባል ነገር የለም። ግን አስረግጥ የምፈልገው እነሱ የሚሉት ነገር ስለሆነ ነው የጥያቄ መመለስ ያለበት። ፋይፍ ስታር ምናምን ወይም ደግሞ ታጋዩ የሚታገሉ እነሱ እዛ ቦታ ላይ ወስድ ያደረጉት የታጋይ ቁጥርና ግንቦት ሰባት በጎን የሚሰበስበው ገንዘብ አንደረጋቸው እንደሚለው ፋይፍ ስታር ሆቴል ያለን አይነት በዛ መንገድ ሊያስተናግድ የሚችሉ ግን አይደለም። ወታደሩም ጠይቆም አያውቅም፣ ታጋዩም ጠይቆ አያውቅም፣ የምግብ ቅሬታ ምናምን ነገር አንስቶም አያውቅም። ነገር ግን የሚባለው የሚነገረው በጣም በቅንጦት ያለ በጣም በጥሩ አያያዝ ያለ ወታደር መስሎ የሚነገረው እንትን አይደለም። መብላት አለበት ወታደር፣ ምክንያቱም በሽታ መቋቋም አለበት፣ መታገል አለበት፣ መውረጥ አለበት። የባሰ እዛ ሆነ እዳ ነው የምትሆነው፣ በሽታ ነው የምትሆነው፣ ሸክም ነው የምትሆነው፣ መመገብ አለበት። ያ እንኳን በሌለበት ሁኔታ ላይ ሊያታግሉን እንኳንም አልቻሉ። ከጋዜጠኞች ጋር ቃለ መጠይቅ ታደርጉ ነበር ወይ? በአጋጣሚ ሆኖ የህዝቡ ኃይሉ ከተመሰረተ በኋላ አንድ ኮሚቴ ቋቁሞ ነበር፣ የኤዲቶሪያል ቦርድ ሚባል። እንግዲህ ህዝቡ ኃይሉ በራሱ በሶሻል ሚዲያ በዌብሳይቱም ሆነ በኢሳት በሚያስነግራቸው በግንቦት ሰባት ሬዲዮ ላይ የሚያስነግራቸው ከኤርትራ የሚመጡት ነገሮች ላይ በሁሉም ነገር ላይ እሱ ምንድን ነው ኤዲቶሪያል ቦርዱ ያልወሰነው እና ያላየው ነገር መውጣት የለበትም። ኤዲቶሪያል ቦርዱ ይሄ ጥያቄ ከተለያዩ ሰዎች ነበር የመጣው። ኤዲቶሪያል ቦርዱ ሰብሳቢ ነበርኩት እኔ ነኝ። ሌላኛው አንደርጋቸው ነው፣ ቀጥሎ ዘመነ ካሴ ነው እዛ ቃል አቀባይ ነበረው። ነገር ግን የኤዲቶሪያል ቦርድ አንድ ቀን ፋንክሽናል ሆኖ አያውቅም፣ ከጠይቆም አያውቅም፣ ተፈቅዶለትም አያውቅም። ሌላ ነገር በሚያስቅ ሁኔታ የኢሳትና የግንቦት ሰባት ቃለ መጠይቅ እንደ ድራማ እንደ የድራማ ፕሮዳክሽን 9-10 ነው የሚቀደው። ጥያቄው ተጥፎ
መሳይና ለኢንተርኔት ሰጣ ማነው ስሙ ፋሲሊን ያለ አብዛኛው ጊዜ ጥያቄ የሚጠይቁት እነሱ ናቸው። ይህ ፕራክቲካል ነው ነገር እዚህ ጋር ደግሞ የሚናገረው በዛ ነገር ላይ ሬርስ እንዲያደርግ ይደረጋል። ዘጠኝ አንድ ነገር ዘጠኝ ስምንት የተቀርቶ ነው የሚሄደው። እንግዲህ እንደ ጋዜጠኛ መጠየቅ ያለባቸውን አይደለም የሚጠይቁት። የተሰጠያቸውን ጥያቄ ከዛ ውጭ መጠየቅ አይችሉም። ይሄንም ከተጠየቀው ውጪ መናገር የሚችልበት ነገር አይደለም። ይህን ያለው ስለ አበባው ጋለ እንግዲህ ፈሳሪ ሰዎች እያነሳን ማነታቸውን ብዙ ነገር ማለት የምንችል ከሆነ ማድረጋችን ነው። ብዙም ምክንያት ብልም አበባው ጋለ በምክትል ሊቀመንበርነት የተቀመጠ ሰው ነው። ቱ ቢ ሆነስት ደፍሮ በመናገርና ባለው ቦታ ላይ የሚገባኝን ጥያቄ በመጠየቅ ከአበበ ወጋለ እኔ ተሽያለሁ፣ እኔ ይሻል ነበር፣ ሌሎችም ይሻል ነበር። ይህን ጥያቄ የመጠየቅ የመናገር ምንም የለም። የሚሸመጥቅ እዛ ቦታ ላይ የሚሰደብ እኔ እሱን ነገር ምንም እንትን የምለው ነገር የለም። እንደ ምክትል ሊቀመንበር አክት አድርጎም መብትም የለውም፣ ኃላፊነት የሚሰጠውም አይደለም። ግንቦት ሰባት ውስጥ አመራር ውስጥ የኦሮሞ አንድ አመራር አለ የሚባል የብሔር ተዋጽኦ ማሟያ ተደርጎ የተቀመጠ ቃቃ ነው እና ትልቅ እንትን በእንትን ውስጥ ትልቅ ፓት እንዳለው ሰው ተደርጎ ብዙም ስለሱ ሄድ አያስፈልግም። ሌላው በሻቢያ ታግዞ ይመጣ ለውጥ ይመጣል ብላችሁ ትጠብቃላችሁ የሚል ነገር ነው። ሻቢያ ከምር ኢትዮጵያ ውስጥ ለውጥ እንዲፈልግ እንዲመጣ ኃይሎችን በትክክል አታግሎ ይመጣሉ። እኔ አሁን ፐርሰናል ያስኩት አቋም በአሁኑ ሰዓት አይደለም ከኤርትራ ሴት ነው የሚመጣ ኃይል ኢትዮጵያ ውስጥ አስተዋጽኦ ሊኖረው ይችላል። ነገር ግን የሚፈልገውን ያን ነገር ሊያመጣ ይችላል የሚባል ነገር እንትን የለኝም። ቢሳይል ሻቢያ ነው። ሻቢያ ሌላ ጣጣ ሌላ ምስቅልቅል ነገር ይዞብን የሚመጣ ኃይል ነው። ሌላ ነገር ይዞብን ሊመጣ አይችልም። እኔ እምነቴ ትግሉ ኢትዮጵያ ውስጥ መሆን ያለበት ሰላማዊም ትግል በለው ትጥቅ ትግልም በለው የሲቪል ዲስኦቢዲየንስም በለው አመፅም በለው ምንም በለው ከኢትዮጵያ ውጪ ቤት መሆን የለበትም። ይህ ነው እንትን የዲያስፖራውን አስተዋጽኦ እየናኩኝ አይደለም፣ ግን የኢትዮጵያ ፖለቲካ እንትን ከውጭ ሀገር ከአሜሪካና ከአውሮፓ ተብላልቶ አይደለም ወደ ኢትዮጵያ ሕዝብ ላይ መጫን ያለበት። የተቆመው እንትን ነው አሳባቡ አሳሰቡ። እንደኔ እምነት እንቁላል እራሱ ከውስጥ ሰብሮ ሲወጣ ነው ህይወት የሚኖረው። ከውጭ ተሰብሮ እንትን ሊልበት አይችልም። የኢትዮጵያ ሕዝብ የሚለውና የሚያውቀው የሚኖርበትን በምን አይነት ነገር ላይ እንዳለ ምን አይነት ትግል እንደሚያስፈልገው በየት ቦታ ላይ ትግል እንደሚያስፈልገው ኢትዮጵያ ሕዝብ ነው የሚያውቀው። አሜሪካ ኢሮፕ አስራ ተቀምጠን አይደለም የምንፈርድለት የምንናገርለት፣ እናግዘው እዛው ሀገር ውስጥ እንዲታገል መንገድ እንፍጠርለት ያለነ ውስብስብ ነገር ውስጥ ነው እየቀጠፍነውም ያለ ነው። የተለያየ አላማዎቻችንን ፍላጎቶቻችንን ገንዘብ ስለላክንና የተለያየ ሚዲያ የመቋቋም አቅም ስላለን ብቻ ችግር ውስጥ ውስጥ ያለን ህዝብ በዛ የምንጫወትበት ምንም ምክንያት የለም። ይሄ ማደናገሪያ ይሄ የሁለቀብ የሚባል ትግል በራሱ እነዚህን ጥያቄዎች እንዳይመጡ የማደነጋገሪያ የመጣ ስልክ ነው። ራሱ ምሎች የሌለው ውል የሌለው ስልክ ነው። የትግል ስልክ ነው። ስርዓት ያለው ትልቅ ትግልም ሆነ ሰላማዊ ትግልም ሆነ ምንም አይነት ትግል ድጋፍ ጠያቂ መሆን ያለበት የኢትዮጵያ ህዝብ አገር ቤት ውስጥ ያለው እንጂ ይሄን አድርግ እንደዚህ ፈጽም ተብሎ ከውጭ ከኤርትራ የማያውቀው አይነት ነገር አይደለም። ተጠንስሶ አልቆ ተፈቅዶ ምን ብሎ ከውጭ አይደለም መጥቶ ኢትዮጵያ ህዝብ ላይ ሊጫንበት የሚገባው በእነዚህ አይነት መንገድ የትም ልንሄድም አንችልም። ይሄን እኔ አመለካከት በጣም ከልብ እናመሰግናለን። ቀጥል ቀረህ አንድ የመጨረሻ ጥያቄ በእውነት ሀገራዊ ራዕይ ያለው ድርጅት አለ ወይ? ኃይል አለ ወይ? አቅም ያለው ኢትዮጵያ ውስጥ የሚፈለገው የሚባለው ለውጥ ሊያመጣ የሚችል እንትን ኤርትራ ውስጥ አለ ወይ የሚባለውን ነገር ቅድም በተለያዩ ጥያቄዎች ለመመለስ ሞክሬያለሁ። ድጋሚ ልሂድበት፣ የትም ይሁን ቡሩንዲም ይሁን
ሆስት የሚያደርገው ምንስ ግን ቦታ ሰጣቸዋለሁ የሚለው አካል የራሱ የፖለቲካ አስተሳሰብ ሊያስፈጸምበት እሱ በፈለገው መንገድ አይደለም ያደረጀው። የኢትዮጵያ ጉዳይ የኢትዮጵያን እንጂ የሻዕቢያ ጉዳይ አይደለም። ሻዕቢያ አይደለም ምናልባት እንዲያገዝ ከሆነ የራሱ ኢንተረስትም ካለ በሌላ መንገድ የሚያስፈጸመ መንገድ ሰጥም ድርጅትን አመራር እስከመሾም ከዚህ አንስቶ እንደ ካርታ እስከመፈወዝ ይህን አድርግ ያን አድርግ እስከ ማለት ምንለን መንገድ እየተፈቀደልን እየተከለከልን የምናደርገው አይነት እንትን ምንም አይነት ለውጥ ሊያመጣ ችልም። በነዚያ መንገድ የተደራጀ ኃይል ነው ኤርትራ ውስጥ ያለ። ይህ ነው የሚባል ፖለቲካ ፕሮግራም ያለው ይሄ ነው የሚባል አንድ ድርጅት ኤርትራ ውስጥ የለም። ይዞ አልገባም አይደለም እዛ ተነጥቋል። ሀሳቡን አላቦን እቅዱን ሁሉ ነገር ተነጥቋል። በሻዕቢያ ሻዕቢያ በፈቀደልን ሄዳለ ብቻ ምትንቀሳቀሱ ይሄ ነው ያለ። ጥያቄያችሁን አሳጥፍልኝ። እሺ እሺ፣ እየመሸ ስለሆነ በጣም ይቀላል። በጣም በጣም ከልብ እናመሰግናለን አብሽር። ከእንግዲህ እባካችሁ ወገኖቻችን ጥያቄያችሁን አሳጥሩት። እየመሸ ስለሆነ አገር ቤት የዘና ወንድሜ ማይኩ ነው። እሺ ይሰማል አሜር? ታንክ ዩ። አሁን አጭር የመጨረሻ ነው። ሰርቺን አለ አንዳንድ አሳይ። ኦኬ ሰርቺን የለም። ኦኬ አለ ጥሩ። ሰርቺን ርችት ቢዛን ፍሪደም እስከ ተመስገን ሁላችሁም አጥራ አርጋችሁ ማስታወሻ ያዝ አባስ አጥራ አርጋችሁ ሂዱ። አባስ የመጀመሪያ ጥያቄ እኔም ልጠይቅና ልውረድና በቪዲዮ በፕሮፓጋንዳ በተለያየ ሁኔታ ስናየው በተለይ ቲፒዲኤም የሚባለው በየጊዜው በጣም ብዙ ያሳያል እና ተመረቀ ይሄን ያህል ተመረቁ እየተባሉ ከ10000 ከ20000 በላይ ታዩ እየተባለ በቪዲዮ የሚታይ ነገር አለ፣ ንቅናቄ አለ፣ በጣም ብዙ የሚታዩና ነው። ይሄ ምን አይነት ትሪክና እንዴት ቢሆን ነው ይሄን በቪዲዮ የሚታየው ነገር ዝም ብሎ ነው ማለት ነው ወይስ እንዴት ነው? ምክንያቱም ከሺ በላይ ወይም ደግሞ ከ2000 በላይ የለም ከተባለ ቲፒዲኤም የሚባለው ስናየው ተሰብስቦ በጣም ብዙ ነው። በየቦታው የሚያሳዩት ነገር በቪዲዮም ሆነ በሌላም ብዙ ነው። ይሄንን እንዴት ነው የምታየው? እና ስለነዚህ ጉዳይ በደንብ ብታብራራልን ለማለት ነው። አመሰግናለሁ። የሚቀጥለውን ለሰርቺን ርችት ካለ ርችት አለ። ኦኬ ርችት ቀጥል። ቢዘን ቴንክ ዩ ቢዘን፣ አመሰግናለሁ። ርችት አልያዘውም ከሰዓታችን አንጻር፣ እኔ ሊያዝና ይቀጥላል ከኔ በኋላ ማለት ነው። ልውረድ ወይስ ልናገር? አንዳንድ አድርጉልኝ ድምፅ እንደደረሰ እሰማለሁ። ታንክስ። በቃ እኔ ልናገር ና ልውረድ። እናመሰግናለን አባስ፣ ይህንን ጥያቄያችን መልስ ለመስጠት እዚህ ሩም ድረስ ስለመጣ። በጣም በአጭሩ እኔ የምጠይቅ ጥያቄ ምንድን ነው፣ የድርጅቱን ሊቀመንበር በተመለከተ እስካሁን ድረስ ኤርትራ ውስጥ ገብቶ አይታወቅም በመባል ይታወቃል። የኤርትራ መንግስት አንዱ ከሚፈልጋቸው በተለይ በነሱ አጠራር በህዝባዊ ግንባር ከሚፈልጋቸው ግለሰቦች መካከል ዶክተር ብርሃኑ አንዱ ናቸው ይባላል እና ከዛ አንጻር ነው ወደ ኤርትራ ውስጥ ለመግባት እስካሁን ድረስ ያልቻሉት የሚባል አባባል አለ። ምናልባት አንተ እዛ ስለነበር ይሄ ጥያቄ ምን ያህል እውነተኛ ነው የሚለውን ነገር ልትመልስልኝ ነው። አመሰግናለሁ። እዚህ ሰዎች ይህ ሰውዬ በኃላፊነት የነበረ ነው። ምንድን ነው በአሁን አቋሙ? በኢትዮጵያ ውስጥ አሁን እንደገና ትግል ያስፈልጋል፣ ለውጥ ያስፈልጋል የሚል እምነት ነው ያለው ወይስ ባለው መንግስት፣ ባለው እድገት፣ ባለው ኢትዮጵያ የት እንደደረሰች አውቀዋል? ይህንን እንዲመልስልኝ እፈልጋለሁ። አመሰግናለሁ። እናመሰግናለን ወንድሜ አባስ። ቀጥል። ኦኬ ቀጥል። አዎ ቀጥል። ኦኬ በጣም አመሰግናለሁ። ቲፒዲኤም ሰንጋ ኃይል አለው የሚል ነገር አለ። ኤግዛክትሊ ይህን ያህል ቁጥር ያለው ብዬ መናገር አልችልም። ነገር ግን አስራተኛ ባህላቸውን በሚያከብሩበትም ጊዜ በተለያየ ጊዜ ወደ ነሱ ካምፕ የሚሄድ ከነበረብኝ የሰው ኃላፊነት አጠር ወደ ነሱ ካምፕ በተለያየ ጊዜ ከአመራሮቻቸውን ሙሉ ካምፖቻቸውን የማየት አጋጣሚ ነበረኝ። ከዛ በፊት ጉራቸውን ከመናገር በፊት ትክክል ምን አይነት ኃይል ነው ሲባል የቀደምት አመራሩ
كاربينيا تجنب لطال كاربينيا راسو شلوطا حايلنو يراسو نهي ديزوطا كذلك موالانو يفلقا بطيروسو الدراج جانتنا يتفلق حايلنو شاوانا دراجو كذلك موالانو وردي بغف كوابي كيتتنا كسودان كوابي بلجوج بوكريشن ملك كاريا يفنا وده چیپی دیم کام بی آسما سما چامزانیو چو بند زمان که گبون آنچو نا کترو آردم کترو کمیلون باره بشکر درجه آردنم بمتوچ بمینه ورن درجه یعنی حیل آردنم بطام بب نسیلاتو باسر ربتم باسر ربتم بک بولت کفلتو درجه اولا یت درجه نان بلو اولا لیاشوکو نالی کلو دوم اولا ویشلون مرو دورو کنی آئین کاریلو چو درجه چو باسو نیتا بند زیان ملک من هناك سبب تاني إنه ميبال، كاريلو درجلو تشنو بابا سامان كوي هنا ويا ميبال، يراسو برنامج جالس كت كلام يراسو ما بقومون يراسو أجندة نورود، إتلا سووا إلو تشمارين، شالا يسرعوا، كاريلو تشنو درجلو تشنو بابا سامان كوي شالا يسرعوا، هنا لو، يا ميجر ما تقولي، أصلاً سلطانة ينتمي، أكتر شيء سني سلطانة سجلو، هي سلطانة كتير، نشيل البارات، كبرنا سلطانة شيء كتير. Kerja di mana kerja ni? Pertanyaan. Kalau kerja di mana kita awak kalau mungkin awak di mana amaran? Di mana amaran yang beram? Arzani sudah mesti ada amaran tu. Ini nama terasa itu peri untuk mencatat semua macam. Bumbung air terasa macam mana? Ia berani. Negeri ini sudah kerja tu berjaya air terasa yang lupa. Amaran derajat macam ni. Berjaya derajat itu derajat. Ail. Bunyi negara kita jalan kuda ada, kuda itu berjam hangusan, bandar yang melihat sabab sabun aja. Anjala dalam negara itu, terasa, mana nasional service ni barang ni, yang nak berkhawi, emosiders, demikian tu, jarak agak jauh tu ipan. Ini agak jauh, sisa kacau, jujur, betulnya negara kita baru, boleh macam macam, boleh terlebih boleh juga baru. Aun, operation melihat. Berfikir saya nak pada rasa sejauh orang kaya kau bilai jelek macam mana? Aun, jelek pada moral dulu. Kamu mesti jauh melek mana? Ia kenyataan yang dah tak curo nama ini lesu. Aizum, wonder mana aizum? Maksud tu, ada mana ni lalu turun dari lalu negeri. Jauh jauh sejauh orang tu berada. Ia lama kena tiada tak ke? Tentu ini kamera. Saya jelek pada cendera macam ni. Abang beragil guru situ sama lalu. Tu satu cik, boleh bercakap macam tu sih mana tu? Ayah lekam na, boleh kampu cakap boleh syarikat kampu ni mana saya lepas satu hari kami Israel cerai lo, cipta deal, deal itu. Atau mana terus, itu lah you ya, lepas satu, boleh lepas satu itu mungkin senang kata tu sah. Atau mana terus yang lu senam, ya, saya tu, itu mungkin sudah, yang sekarang tak berjaga jaga jauh lah itu derajat. Mungkin atau Once you want to come in, you can come in for a show. You have to go to Charlu, Israel. I'm not sure. You will have to say, I'm not sure. I look. I know that you're better. I'm not sure. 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 I'm Kadang mungkin dalam kalender itu amra harus jalan dulu. Nanti semua itu mula mula, ahun lelo cundi tak garu, kan nafsu, kerana guys tahu, yes get fit, nafsu, bagi kebualan itu semua itu nafsu bazar negara dalam satu mat pada garu. Muru ni yang mera, serawai ni ada, ni ok ni ada, ada mungkin. Muru serawai yang sekarang semua itu garu ni ada. Anda jangan garu sebab buat penting ni, yellow. Bukan kata ni. Sultan entah di nori cerat, yang ni memang lagi negara inorat. Sultan itu, begitu bantu bota negara ni, bapa bagar daraja bicara, bagar daraja bicara. Jika lu cuma hanya lu cuba tu sultan daras pun kita macam tu. Eh, anda ni sewuj, begitu barim, bazar bota ni macam tu. Terasa uci. Saya nama lu, wajarik kata di macam tu macam tu. Adilam terasa. Lepas tengah uli, tak lama gugai. Jazah uli kami kau nama Frankfurt lepas daraga, tak lama gugai lagi. Rejit, tergoc guna ada macam ni kaya rubat, amarar ni mana rubat, tak kalah buaya ni, zalim kuat, ya tak jenis
ንቅናቄ ጠቅላላ ጉባኤ ከራሱ ሰባ አድርጎ ምክንያቱም ስራ ነበረው የግል ስራው የሚኖርበት የሚተዳደርበት ስራ ነበረው እና ይሄ ሰው ቅድሚያ ናቸው እነ ታደሰ ብሩ እነማ ነው እነ ኮሎኔል ታደሰ እነ ከማል ገልቹ ያሉበትን አይነት አገር ውስጥ አይም እያየ ሊገባ አይደለም በእንደዚህ አይነት እንኳን ጊዜውን ሊያጠፋ የሚፈልግም ሰው አይደለም ሌላው ምን አይነት አቋም ላይ ነው ያለው ኤፍች ነው ተሰርዲ መናገሩ ማለት ነው ዳንሳት የሚያታግል ነገር የሚያታግል ምክንያት ወይ ወደ ትግል የሚከት ምክንያት ይተጠስ የለም ብዬ አፌን ሞልቼ ደፍሬ አልናገር ወይ ደግሞ የሚያታግል ነገር ስለሌለም አይደለም ይወጣል ነገር ግን ምን አይነት ትግል ነው የምናካሄደው? ምን አይነት ዓላማ ያለው ትግል ነው የምናካሄደው? ለታን ከለማን ጋር ነው የምናደርገው የሚለው ነገር ሁለተኛ የኢትዮጵያ ከነጨራሹ የኢትዮጵያ ተቃውሞ የጥላቻ ተቃውሞ ፖለቲካ ከነጨራሹ የሚጠራበት ነገር ላይ የዛ ነገር ላይ ምን መሰራ ነው ደስ የሚለኝ? ምክንያቱም ለመቃወሙ ብዙ ሰው አለ፣ ለመደገፉም ለማክሱም ለመናገር ምንም ብዙ ሰው አለ። እኔ ከሁለቱም እንትን ላይ ራሴን እንትን ማለት አልፈልግም። በሁለቱም ሰው አለ። ይሄኛው የኢትዮጵያ ፖለቲካ ተቃውሞ ባለቤት የሌለው ነው። እነዛ ነገሮች እስኪቀሩ እስኪስተካከሉ ድረስ ምክንያቱም ሀገር ለሚመራው ሀገር በሚያስተዳድረው ስራ ላይ ብቻ ለማይናችን ማቀር የተቃውሞ ፖለቲካዎቻችንን ማን ነው የሚመራው ማን ነው የሚያስተዳድረው በምን አይነት መንገድ እየተደረገ ነው የሚለውን እሱም መጠየቅ ያለበት ተጠያቂ መሆን ያለበት ነገር ነው። ያኔ ነው ፍቅር የሚባል ነገር ተቃውሞ የሚባል ነገር በስርዓቱ ሊኖረን የሚገባው። ያኔ የምገባበትን የምመጣውን የትግል ስርዓት ራሴ ይመጣል። እስከዛ ሰዓት ድረስ ግን ይሄ ነው የሚባል በተቃውሞም በየትኛው ነገር ውስጥ ገብቼ አልዳክርም። በሰላማዊ ትግልም ተብሎ ሰላማዊ ትግል መጥራት ያለበት ነው። አሁንም የተሰንፈ ያዘ መልካም ልጆች ዋጋ ሊከፍሉ በቃ ለዲሞክራሲ የነጻነት ትናጭማታቸው ደስ የሚል ልጆች ወጣ ልጆች አገር ቤት አሉ። እነዛ ልጆችን የሚያሰራ የሚያታግል ምን የሚል እነሱ ሊተው የሚችል የተቃውሞ አትሞስፌር መንግስት መንግስት አይደለም የተዘጋብን ተቃዋሚው የምንቃወበት መንገድ በራሱ የነዛ ትግሎችን የመንገድ እንቅፋት ሆኖብናል። እነዛ ነገሮች ዞር ብለን እንመልከት። ያኔ የራሴን መንገድ በመጠበቅ የራሴን እንግሊዝ ማድረግበት ነገር ይኖራል ወይም ደግሞ የግድ የፖለቲካ እንትን ውስጥ ኢንቮልቭ አድርጎ ራስን እንትን ማለትም Please enter your destination number now, followed by the pound sign. አፍሽር አፍሽር ይቅርብ አፍሽር በሉ አፍሽር ካርዳችን ሙሉ ነው ምንም ችግር የለም። አይዟችሁ አይዟችሁ። የመጨረሻ ጥያቄ ለይዛና መሰናበቻ እንዲያደርገው አንድ ለመጨረሻ ደውላለሁ። እስከዛ ያዘው ይዛና ማይኩን